መጸለይ ያለብን ነገር ደግሞ ምንድነው? ጠቅላላ ምንኚ ግዛቶች ወንደረንም ጎጃምንም ጨምረው የአብይ ግሩፕና ደብረጽዮን ግሩፕ ጠቅላላ ደግሞ እንዳይወጧቸው ደግሞ እንጸልይ። የፌደራል ሰራዊት ኢትዮጵያ እንደሌላት ሁላችንም እናውቃለን። አብይ አህመድ ራሱ አዘርፏቸው አብይ አህመድ እንደገና ድል ድል አደረገ ጠቅላይ ሚኒስትራችን ብላችሁ እንደው ጠቅላላ ያለውን ኦፕሬሽን ስመለከተው የሌባና የበር ከፋች ኦፕሬሽን ነው። ሌባው ማን ነው? ተነግ ነው። በር ከፋቹና አስገቢው መንገድ መሪው አብይ አህመድ። ይሄ ሴንሲብል የሆነው አማራ ምስር ወጥ ወዳቸው የተነ ፏል እንደሱ ይጨፍራል። ግን አሁን እኛ ያለነው ጸረ አማራ የሆነው አብይ አህመድ ነው። አዎ የሳቀና የተጋዋለለ በአማራው መካከል ወዳጅ መስሎ ጠላት እባብ አብሯቸው ሲሽከረከር ታውታላችሁ። ፒዩር ኢቭል ምን ስላደረጋቸው ነው አማራን እንደሚያደርጉት አብይና ጌታቸው ረዳ። እና ይሄ ሰው አሁንም ስልጣን ላይ ነው ያለው። አሁንም በሰላም ወጥቶ ይገባል። በአማራ እንብርት ላይ ጋዳፊን ማንንም መንገደኛ በጥፊ ይያለው ነው ሲጎትተው የነበረ ህዝብ ያለቀ ህዝብን ያሳረደ አይ አም ሶሪ ብሎ ማለት የማይችል ጠቅላይ ሚኒስትር አብይ አህመድ አንድ ቀን ፍርዱን ያገኛል። ሰላም ጤና ይስጥልን ውድ የቤተኛ ቲዩብ ተከታታዮቻችን እንዴት ቆያችሁ? በእያላችሁበት ሰላም ለእናንተ ይሁን። የዕለቱን አጫጭር መረጃዎች ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ዘለቁ። የዩቲዩብ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረግ፣ የደውል ምልክቷን መጫን እንዳትዘነጉ። ቪዲዮውን ከመጀመራችሁ በፊት ላይክ አድርጋችሁ ጀምሩ። አብረን ቀጥል። ምንም አይነት አስማት ቢመጣ እዚህ የተነግን ጦር ጠቅላላ ካለበት ካማራው ክልል በዚህ ፍጥነት አባሮ ስራውን አጠናቆ ተመለሰ ማለት አይቻልምና እንግዲህ አንድ 10 ቀን የሆነው ነው መሰለኝ ተመልሶ አሁን ወደ 4 ኪሎ የገባበት ያችን የ4 ኪሎን ጉዳይ አያምንም። በመጀመሪያም እንደተናገርኩት ሲዘምት እንዲው ለፎቶ ኦፖርቹኒቲ ድላጥ ቢያ አርበኝነት እኔም እዛ ነበርኩ ብሎ የህይወት ታሪክ ምናምን ለመጻፍ ይፈልግ እዛች ላይ ቀላቅሎ እንዲያስገባ ነው ትንሽ ለሱ ቡስት ይሰጣዋል። የሞራል እና የዚህ የኢጎ ቡስት ይሰጣዋል። እና ለዛ ብሎ ነው የዘመተው። እዛም እንግዲህ ስትቀንደቆ ያላቅም በ ጦር ሜዳ ተገኙ ምናምን የሚል አንዳንድ ወሬ አለን። ኦቢኤንን ይዞ ነው የሄደው። ለማንኛውም በዚህ ፍጥነት ተመልሶ ይመጣል ብዬ እኔ አላሰብኩኝም፣ ግን ከመጀመሪያውም እንደገመት ነው ማለት ነው። ሚሽን ይዞ አልሄደም ሰውየው። እርግጥ ነው ለምሳሌ አንዳንድ አሻጥሮችን የመስራት ነገር እሱን በዚች በአጭር ጊዜ ውስጥ አንድ ያደረገው ነገር ቢኖር ምንድን ነው የነ ፋኖ ሚሊሻው እና ልዩ ኃይሉ እነሱን ፋኖ ብሎ ምናምን መጥራት አልፈለገም። የፋኖን ጀብዱ እንዲወሳም አልፈለገም። እና ምንድነው የጥምረት ኃይል ምናምን ብሎ ስሙን ሁሉ ለውጦታል። ከማ ጋር ነው የተጣመረው? ፋኖ ብቻውን ነው። መከላከያ እያስመታው ነው። ራሱ ጠቅላይ ሚኒስትሩ ያውቀዋል። እና ከማ ጋር? ከማንም ጋር አልተጣመረም። የአማራ ሰራዊት ብቻውን። መከላከያ እንዳልኳችሁ ነው፣ ጠላቱ ነው። መከላከያ አጠገቡ የሆነ ሳቦታች ባያስደርገው ዛሬ ብዙውን ፕሮብሌም ፋኖ ብቻውን አቃሉ በነበረ። እና እርግጥ ያው መከላከያ ደግሞ በአብይ አህመድ እዝ ስር ስላለ አብይ አህመድ ስንል መከላከያ ነው፣ መከላከያ ስንል አብይ አህመድ ነው። የፐርሰናል ሰራዊቱ ነው ማለት ነው። የፌዴራል ሰራዊት ኢትዮጵያ እንደሌላት ሁላችንም እናውቃለን። እና እንግዲህ ያው ጠቅላይ ሚኒስትሩ አሁን ያለው የት ነው? ቤተ መንግስት ነው ያለው፣ ቁጭ ብሏል በሞቀ ቤት ውስጥ። እና አማራውን ያሳርዳል። እዛ የተለቀቁ ቦታዎች ነው ውጫሌ፣ ደሴ፣ ሐይቅ፣ ሸዋሮቢት፣ ኮምቦልቻ፣ ላሊበላ፣ መርሳ፣ እነኚህ በሙሉ እንደ ሪፖርቱ እንደሰማነው ከሆነ ባዷቸውን ነው የቀሩት። በቃ ኢንፍራስትራክቸር ያችኑ ያለችዋል ሙልጭልጭ አድርጎ ትህነግ በፕላኑ መሰረት በታቀደው መሰረት ምንም ነገር ትህነግ ከእቅድና ከፕላን ከአብይ አህመድ ጋር ሲስማሙ ይህን በዚህ ጊዜ እስከዚህ ድረስ የሚል ፕላን አውጥተው ነው ወደ አማራው ክልል ጦርነቱ ከመቀሌ የመጣው በራያ በኩል። እና ልክ በፕላኑ መሰረት አብይ አህመድ በሚያውቀው መሰረት የአማራውን ክልል ገብቶ እነኝን ቦታቸውን ተለቀቁ ተብለዋል። ምናልባት አደራችሁ አማራዎች ጭፈራ ስትጨፍሩ ብቻ እንዳናያችሁ አደራ። አብይ አህመድ ራሱ አዘርፏችሁ አብይ አህመድ እንደገና ድል አደረገ ጠቅላይ ሚኒስትራችን ብላችሁ እንደው አደራችሁ። መሞኘት አንድ ነገር ነው፣ ያንን ደግሞ አደባባይ ላይ ወጥቶ እንደተሞኛችሁ ማሳየት ማስጣት ለሁላችንም የሚያሳፍር ነገር ስለሆነ ያንን ነገር አታደርጉ። ጠቅላላ ያለውን ኦፕሬሽን ስመለከተው የሌባና የበር ከፋች ኦፕሬሽን ነው። ሌባው ማን ነው? ትህነግ ነው። በር ከፋቹና አስገቢው መንገድ መሪው አብይ አህመድ የሆነው በአጠቃላይ ሲጠቃለል ይሄ ነው። በአንድ ስቴትመንት የምትጨርሰው ነገር ነው።
እና ስለዚህ ሁለቱም ወንጀለኞች ናቸው በአማራው ጉዳይ ላይ የሚጠየቁ ማለት ነው። እና የሌባና የበር ከፋች ወይም ደግሞ የመንገድ ከፋች ማለት እንችላለን። አሁን ከቅርብ ሰዓቶች በፊት የመብት ተሟጋችና ጋዜጠኛ ወንድሜ ወንዶሰን ተክሉ በጻፈልኝ ጽሑፍ ላይ አንድ አባባል አየሁ። ስለ አገር ቤት ሁኔታ፣ ስለ ተለቀቁት ቦታዎችና በምን አይነት ክፉ ሁኔታ ባዷቸውን ቀላቸውን እንደቀሩ የሚያሳይ ጽሑፍ ጽፏልና ሁላችሁም ምታን ማንበብ የምትችሉት ነው። እዛ ላይ ምንድነው ከሰረቀኝ ያሰረቀኝ የበለጠ የጎዳኝ ያሰረቀኝ ነው የሚባል አነጋገር አለ ብሎ ያችን ጠቅሷል። አዎ በር ከፍቶ የመራ ጣላትን ማምጣት እንዲህ አይነት ባንዳነት በጣሊያንም ጊዜ በሌላም ኦኬዥን በኢትዮጵያ ታሪክ ውስጥ ነው አንዱን ሲያስመጣ ያንን እናውቃለን። እና ምንድነው ተነግ ይሄን ሁሉ አሰቃቂ የሆነ ቮሊዩምስ አፍተር ቮሊዩምስ የሚወጣው ይሄንን ግፉን ሊያደርገ ቻለው በአብይ አህመድ ትብብርና በአብይ አህመድ ፋይናንስ በማድረግ ሆነ ከባድ መሰራ የጣለለት አንድ ሰው የጠየቀው ጥያቄ አለ ፌስቡክ ላይ ያየሁት። ምንድነው ያለው ተነግን የሚያስተጣጥቀው አሜሪካ ነው ወይስ አብይ ነው ብሎ ጥያቄ የጠየቀ። ሁለቱም ናቸው የሚያስተጣጥቁ በተለያየ ፎርም። ምናልባት አሜሪካ መሳሪያ ምናምን ልኮላቸው ሊሆን ይችላል። ግን የአብይ ደግሞ በጦርነት ላይ እዛው ያሉ አብይ በመከላከያ እጅ የነበሩትን ከባድ መሳሪያዎች እየጣሉ እንዲሄዱ በማድረግ ኦሬዲ እንትን አላቸው ስምምነት አላቸው ተነጋግረዋል። እንዴት አድርጎ መከላከያ መሳሪያዎችን እንድጥሎላቸው እንደሚሄድ እንዴት አድርጎ በማፈግፈግ መንገድ እንደሚከፍትላቸው ይሄ በሙሉ ከመቀሌ ገና ሳይመጣ ጦርነቱ በአብይና በነ ጌታቸው ረዳ ሰዎች መካከል የተሸረበና ያለቀ ነገር ነው። በአዝማቾቹ በጀነራሎቹ መካከልና ዘይኒ ዊቻደር የሚያደርጉት ነገር ያውቃል። ትህነግ ምናልባት በአሜሪካ ታጥቆም ሊሆን ይችላል። ነገር ግን እኛ በእርግጥ የምናውቀው ነገር መከላከያ ከባድ መሳሪያ እየጣለለት መንገድ እየከፈተለት እንደሄደ ነው። ስለዚህ ቴክኒካሊ ሁለቱም ለትህነግ ደጋፊዎቹ ነበሩ ማለት ነው። አሁን ምንድነው ትልቁ ጥያቄ እንግዲህ በነገራችን ላይ እነኛው ተለቀቁ ምናምን የተባሉት ቦታዎች እንኳን ምንም ሰዎች አገልግሎት የሚያገኙባቸው አይነት ከተማዎች አይደሉም። እንደ በፊቱ እንደ ኖርማሉ ጊዜ ገብቶ በቃ ከተማችንን አገኘን የሚልበት ሁኔታ አይደለም። የሚያስጨፍር ሁኔታ አይደለም። በአሁኑ ጊዜ ሲቻል ስሜትን ተቆጣጥሮ እርግጥ ነው የአብይ ጭፍራዎች አሉ። ሁሉ ጊዜ እንደምለው በአብይ እንጎቻ ምስር ወጥ ወዳቸው የተነፉ አሉ። እነሱ ይጨፍራሉ። አብይ አህመድ ነፃ ወጣን ምናምን ብለው ይሄ ሴንስብል የሆነው አማራ ፖሊስ ገርገብ ብሎ ይሄንን የሃው ቱ ሪቢልድ የሚለውን ነገር እንዲያሰላስል ነው የሚፈልገው። ግን አሁን እኛ ያለነው ጸረ አማራ የሆነው አብይ አህመድ ነው ስልጣን ላይ የተቀመጠው። ሲጀመርም አያችሁ ይሄን መርሳት የለባችሁ። ጦርነት ወደ አማራው ምድር ሲያመጡ እኮ አማራው ያለችውም ትንሽ ይሄ እንደ ጤና ጣቢያ አይነት እንደ ባንኪንግ ሲስተም አይነቱ ይሄ መንገድ ብሪጅስ ምናምን ለጠቅላላ ድምጥማጡን ለማጥፋት ነው የተነሱት ጌታቸው ረዳና አብይ አህመድ። አማራ ምንም አይነት አክቲቭ የሆነች ሲቲ በሁለት እግሯ የቆመች ከተማ እንዲኖረው አማራ አይፈልጉም። እና አሁንም መልሰው ለመገንባት ምንም አይጣደፉ። አሁን ይሄ ተለቀቀ ምናምን የሚባለው በሰላም ይኖራል ብላችሁ ደግሞ እንዳታስቡ፣ ሌላ ዙር ይመጣለታል። በምንም አይነት መንገድ አማራ በክልሉ ውስጥ አርፎ እንዲቀመጥ በፍጹም አይፈቅዱም። የአብይ ግሩፕ እና የደብረ ጽዮን ግሩፕ ማለት ነው። በየትኛውም መልኩ በየትኛውም ወቅት አማራ ተንሰራርቶ ተነሳ ማለት ለነሱ ሄዴክ ነው፣ ፍራቻ ነው፣ ይፈሩታል። በተለይ አብይ አህመድ ናይትሜሩ ነው። ተኝቶም አንቀላፍቶም የአማራ ጉዳይ ነው የሚያስጨንቀው። የሚቀጥለው ጉዞ ወደ ጎጃም ነው። በወለጋ የሚጨፈጨፉትን ያን ተው። አማራ ይሄ መጃጃሉን ከአብይ አህመድ ጋራ መድረክ ላይ ወጥቶ በሰጠው ውሸት መዋዠቁን ትቶ ለኔ ያለሁት እኔ ብቻ ነኝ ነፍጡን አንስቶ ያለቀው አልቆ የተረፈው ተርፎ አማራ ለክብሩ በሚመለስበት ጊዜ እንደ በአዴን አይነት አሽዋፊ ግሩፕ በዛን ጊዜ ምናል ሆፕፉሊ ወደ ፍርድና ወደ የሚገባቸውን ቅጣት የሚያገኙበት ጊዜ ይሆናል። በስነ ልቦናው ነው የገቡበት። በቃ ምንም ነገር አላስቀረውም አብይ አህመድ። የሳቀና የተንገዋለለ በአማራው መካከል ወዳጅ መስሎ ጠላት እባብ አብሯቸው ሲሽከረከር ታዩታላችሁ። ፒውር ኢቭል ምን ስላደረጋቸው ነው አማራን እንዲህ የሚያደርጉት? አብይና ጌታቸው ረዳ በአማራ ክልልና በአማራ ህዝብ ላይ እንዲፈጸም በር ከፍቶና አስታጥቆ ያመጣው አብይ አህመድ ነው። ከሱ ራስ ላይ አንወርድም። የሚጃጃሉለትን እነሱም ተዋቸው። መጸለይ ያለብን ነገር ደግሞ ምንድነው? ጠቅላላም እነኚህ ግዛቶች ወንደርንም ጎጃምንም ጨምረው የአብይ ግሩፕና ደብረ ጽዮን ግሩፕ ጠቅላላ ደግሞ እንዳይወጧቸው ደግሞ እንጸልይ። ያ ደግሞ ከሆነ አማራ ከክልሉ ወጥቶ ተሰዳጅ ነው የሚሆነው። የባህር ዳሩ ከንቲባ ማን ነው? ዶክተር ማናሉት ትንሽ ለየት ያለ ስም ነው። ዶክተር ድረስ አህሉ። ያ ዶክተር ድረስ አህሉ ወጣት ቢጤ የታወቀ ነው አሉ በቃ
አማራን በማሳደድ እና ቁጭ ብሏል እዛ ማንንም ሰው ቢነካው ይለ ማንንም ሰው አይፈራ አማራ የዋሁ ታስገድለዋል አብሮ ደሞ ታዞ ዝም ብሎ የፈዘዘ ይኖራል እንደዚህ አይነት ሰው አንድ ቀን እንኳን እዛ አካባቢ እንዲኖር ሊፈቀድለት ይገባዋል አንድ ቀን ወደ 4000 የሚደርሱ የፋኖ ሰልጣኞችን ያስደበደበ በልዩ ኃይል እና በሆኑ ግሩፖች ያስደበደበ ነው ይበተናቸው እና ይሄ ሰው አሁንም ስልጣን ላይ ነው ያለው አሁንም በሰላም ወጥቶ ይገባል በአማራ እንብርት ላይ አማራ ሰው አለው ወይ አማራ ወንድ አለው ወይ ብላችሁ የምትጠይቁበት ሁኔታ ነው ያለው እንደዚህ አይነት ቧልተኛና ፈዘኛ በአማራው ህይወት ላይ የሚጫወት ጎጃምን ያጠቃ ያብይ አህመድ ሰራዊ ኦነግሸኔን አብይ እንደ ፎርም እንዳደረገው ታውቃላችሁ እንኳን እሱና ኦነግ እነሱ በሙሉ ኦፕሬት የሚያደርጉት በኦሮሞ ብልጽግና ፓርቲና በእነ አብይ አህመድ ነው ይሄ በደንብ አድርጎ ሊሰመርበት ይገባል ማን ነው ጣላታችን ማን ነው ሀገር የሚያፈርሰው የኢትዮጵያ ህዝብ ሊያውቀው ይገባል ይሄ ጨፈነውን እንደ ጨፈነ ይቀርዛቶ ዶክተር ድረስ ሳህሉ የሚባለው ከቢሮ ጎትቶ አውጥቶ ማብ ጀስቲስ ነው ምንሰጥ ህዝብ ነው እንትነት ፍርድህን የሚሰጥ አማራ ምንም ነገር አድርግበት በሁለተኛው ቀን ሄድ ጌታዬና እራት ልጋብዝህ እግርህን አጥብ ነው ጋዳፊን ማንንም መንገደኛ በጥፊ ይያለው ነው ሲጎትተው የነበረ ህዝብ ይያለቀ ህዝብን ያሳረደ አይ አም ሶሪ ብሎ ማለት የማይችል ጠቅላይ ሚኒስትር አብይ አህመድ አንድ ቀን ፍርዱን ያገኛል እና በአጠቃላይ በፌስቡክ ላይ ጽፈዋል አፋርና ያማራ ሰራዊት ወጊያው ላይ ሲዋደቅ ቆይቷል አብይ አህመድ ደግሞ ሄዶ ቲያትሩን ሲሰራና ፎቶግራፉን ሲነሳ ያው ተመልሶ ገብቶ የሞቀ ቤተ መንግስት ውስጥ ተመልሶ በአስር ቀን ውስጥ ተመልሶ መጥቷል የሚያሳዝን ነው ግን ካልነው ውጪ ምንም የሆነ ነገር የለም ስላዳመጣችሁ